ሰላም ክብራትና ክብሯን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎችን ለእናንተ ልናደርስ ነው። ህይወት አስማማው ነኝ። መልካም ጊዜ እንድታሳልፉ ተመኝቻለሁኝ። የሰላም ካውንስሉ ያቀረበውን ጥሪ ተከትሎ በየትኛውም ቦታና አማራጭ ለመነጋገር የክልሉ መንግስት ዝግጁ መሆኑን የአማራ ክልል ርዕሰ መስተዳደር አረጋ ከበደ ተናገሩ። የአማራ ክልል ህዝብ ባለፉት 10 ወራት የደረሰበት ስቃይ ከፍተኛ ነው ያሉት ርዕሰ መስተዳደሩ፣ የታጠቁ ኃይሎችም ለሰላም ጥሪው ዝግጁ በመሆን ህዝቡን ከስቃይ ማላቀቅ ያስፈልጋል ልጋል ነው ያሉት። ጀማል ኢማም ዝርዝሩን ይነግረናል። አዲስ አበባን ጨምሮ በአማራ ክልል የተለያዩ ከተሞች ልዩ ልዩ የህብረተሰብ ክፍሎችን ያሳተፈ የሰላም ኮንፈረንስ መካሄዱ ይታወሳል። ከምክክሩ መጠናቀቅ በኋላም በክልሉ ሰላም እንዲሰፍንና ግጭት እንዲቆም የሰላም ካውንስል በማቋቋም መንግስትም የታጠቁ ኃይሎችም ወደ ውይይትና ድርድር እንዲመጡ ጥሪ መቅረቡ ይታወሳል። ይህን ተከትሎም የአማራ ክልል ርዕሰ መስተዳደር አረጋ ከበደ በሰላም ካውንስሉ ጥሪና በክልሉ መንግስት አቋም ዙሪያ ከአሚኮ ጋር ቆይታ ነበራቸው። በአማራ ክልል ያለው ግጭት የክልሉን ህዝብ ኢኮኖሚና አንድነት ክፉኛ መጉዳቱን ያነሱት ርዕሰ መስተዳድሩ ሰላምን የሚያረጋግጡ ማንኛውንም አይነት አማራጮች መንግስት እንደሚከተል ገልጸዋል። በአማራ ክልል አሁን ያለው ግጭት የአማራን ክልል ህዝብና አጠቃላይ የክልሉን አንድነት በከፍተኛ ደረጃ እየጎዳ ነው ያለ። ከፍተኛ የሆነ የሰብአዊ ውድመት እያስከተለ ነው ያለ፣ ቁሳዊ ውድመት እያስከተለ ነው ያለ። ሌላው ቀርቶ ትናንት የነበረውን የማህበረሰብ መስተጋብር ወይም ሶሻል ፋብሪክስ የምንላቸውን በከፍተኛ ደረጃ እያናጋ ነው ያለ። በድምር ውጤቱ ለአማራ ክልል ይህ አይጠቅምም፣ ስለዚህ ምን ይደረግ የሚል ሀሳብ ነው የደረሱት እነሱ። በአጠቃላይ ችግር አለብን የሚሉ ሰዎች ጫካ ያሉ ወንድሞቻችንም በተመሳሳይ ደግሞ እንደ መንግስትም ቁጭ ብለው በጠረጴዛ ዙሪያ በውይይት ችግራቸው መፍታት አለባቸው ነው። ስለዚህ ይህን ለማድረግ አመቻች ኮሚቴ ማደራጀት አለብን ነው። የሰላም ካውንስሉ በዋነኛነት ይህንን የማመቻቸት አለብኝ ብሎ ነው ራሱን ያደራጀው። በዚህ ላይ ተመስርቶ ለእኛም ጥሪ አድርገውልናል። የሰላም ኮሚቴው ወይም የሰላም ካውንስሉ በመጀመሪያ ደረጃ ያደረጉልን መንግስት ወደ ሰፊ ሆኖ የሰላም ሁኔታውን ወይም ደግሞ አሁን ያለው ሁኔታ ወደ ሰላማዊ መንገድ እንዲመጣ የራሱ ሚና ይጫወት ነው። በሁለተኛ ደረጃ ደግሞ ይሄን ለማድረግ በመጀመሪያ ደረጃ እንደ መንግስት ለውይይትና ለድርድር ራሱን በምን ያህል ደረጃ ያዘጋጃል ነው ያነሱልን ጥያቄ። እነዚህ ሁለቱን ጥያቄዎችም እኛ እንደ አማራ ብሔራዊ ክልላዊ መንግስት እንደ መንግስት የወሰን ነው። እንግዲህ በራሱ የሚገለጽ ቢሆንም የፌዴራል መንግስትም ጋር በነበረን ውይይት እየተስማማንበት ከመቼውም ጊዜ በላይ እንደ መንግስት ለህዝባችን ሰላም እንዲሰፍን እንፈልጋለን። በሀገራችን በክልላችን ሰላም እንዲኖር እንፈልጋለን። ስለዚህ ሰላምን የሚያመጡ ማናቸውም አካሄዶች ወይም ደግሞ ማናቸውም ዘዴዎች ይህን ተከትለን እንሰራለን ነው። ይሄ ደግሞ በጣም የምንፈልገው ነገር ነው። ምክንያቱም በህብረተሰቡ ውስጥ ጥያቄ ሊኖር ይችላል፣ ችግር ሊኖር ይችላል። የችግር መፍቻ መንገዱ ግን ሁልጊዜ ነውጥ መሆን የለበትም፣ ሁልጊዜ ግጭት መሆን የለበትም። የችግሮች መፍቻ መንገድ ነፍጥ አለመሆኑን ያነሱት ርዕሰ መስተዳድሩም ከሁሉም በፊት ለንግግርና ለድርድር ቅድሚያ መስጠት እንደሚገባም አመላክተዋል። የሰላም ካውንስሉ ለሚያቀርበው ማንኛውም አይነት ጥሪ በየትኛውም ቦታና አማራጭ ለመነጋገር የክልሉ መንግስት ቁርጠኛ አቋም አለውም ብለዋል። ርዕሰ መስተዳድሩ አሉ በሚባሉ ችግሮች ዙሪያ መነጋገር፣ በመንስኤያቸው ዙሪያ መነጋገር፣ መፍትሄያቸው እንዴት እንደሚፈታ መነጋገር ያስፈልጋል ማለት ነው። ይሄኛው በውይይት ሊሆን ይችላል፣ ምንድነው በድርድር ሊሆን ይችላል፣ በማናቸው መንገድ ሊገለጽ ይችላል። የግጭት መፍቻ ዘዴዎች በጣም ብዙ ናቸው። ስለዚህ እንደ አማራ ብሔራዊ ክልላዊ መንግስት በእኛ በኩል ካውንስሉ ለሚያቀርበው ጥሪ፣ ማናቸውም አይነት ጥሪ እኛ ዝግጁ ነን። ለመወያየትም ዝግጁ ነን፣ ለመደራደርም ዝግጁ ነን። በየትኛውም ቦታ በየትኛውም አማራጭ በማንም ሰው ለመደራደርና ለመወያየት ፍላጎት አለን ማለት ነው። ይህን እናደርገዋለን። ለምን ቀደም ሲል እንደገለጽኩልህ በዋነኛነት የአማራ ክልል ህዝብ ሰላም እንዲያገኝ እንፈልጋለን። የክልሉ አንድነት እንዲጠናከር እንፈልጋለን። ከዚህ በተቃራኒ ያሉ ሁኔታዎች ስላሉ ማለት ነው። ሰላሙ እንዲናጋ ተናግቷል። አሁን እየተሻሻለ ቢመጣም ሰዎች እንደፈለገው ከቦታ ቦታ ተንቀሳቅሰው መስራት የሚችሉበት ሁኔታ የለም። በሌላ መንገድ ደግሞ አሁንም ትንንሽ ችግሮች በየአካባቢው እየተከሰቱ ነው ያለ። ስለዚህ እነዚህ ነገሮች እንዳይመጡ ወይም ደግሞ አስከፊ ጉዳት እንዳያደርሱ ለማድረግ መወያየትና መደራደር በጣም አስፈላጊ ነገር ነው። ስለዚህ ይህን እናደርጋለን ማለት ነው። አሁን ያለው ሁኔታ ተሻሽሏል ብለን ድርድርን ከንቱ ልናደርገው አንችልም፣ ውይይትን ከንቱ ልናደርገው አንችልም። ምክንያቱም ለሌሎች አካላትም ራሱ በታጠቁ ኃይሎችም በተለያየ መንገድ መልእክት የምናስተላልፈው አሁን ያለው ግጭት የመጨረሻ መቋጫው ውይይትና ድርድር መሆኑ አይቀርም። መቼውንም ቢሆን ጊዜው የጊዜ ጉዳይ ነው እንጂ ወደ ውይይትና ወደ ድርድር መተን እጃችንን መጨባበጣችን አይቀርም። ነገር ግን ህዝብ መጎዳት የለበትም፣ የክልሉ ሀብት መውደም የለበትም። ወደፊት መወያየታችን ላይቀር መደራደራችን ላይቀር ትክክለኛው ጊዜ ሲሆን ከዚህ ቀደም ነበር ማድረግ የነበረብን፣ ገና ሳይጀመር ነበር ማድረግ ያለብን። ነገር ግን ያኛው ትክክለኛ ጊዜ ቢሆንም ሁለተኛው ትክክለኛ ጊዜ ዛሬ ነው።
ምንድነው የሚባለው አንዳንዶች በተለይ ስነ እጽዋት ወይም የደን ልማት ሰዎች የዛፍ መስክ መትከያው ጊዜ ትክክለኛ ጊዜ ከዛሬ 20 አመት በፊት ነበር ይላሉ። ሁለተኛው ትክክለኛ ጊዜ ደግሞ ዛሬ ነው ብለው ይናገራሉ። ስለዚህ ለዚህም ይሄ ምሳሌ ለዚህም ይሰራል። ትናንት ግጭት ሳይፈጠር መነጋገር መዋየት ነበረብን ባሉ ችግሮች ዙሪያ። ያ ጊዜ እንኳን ባይሳካ ዛሬ ትክክለኛው ጊዜ ነው የሚል መልእክት አለ። ይሄን ለማድረግ ማናቸውም አካል ዝግጁ መሆን መቻል አለበት። እኛ ዝግጁ ነን። በዚህ ጉዳይ ላይ አደራድራለሁ አወያያለሁ የሚልም አካል ካለ የኛ በር ክፍት መሆኑን ለማሳሰብ ነው። ከዛ ውጪ ሌሎች በጫካ ያሉ ወንድሞቻችንም ይሄ መፍትሄ የትም አያዘልቅ። በነገራችን ላይ ነጋሪ ያስፈልገንም፣ ለነሱም ለኛም ለነጋሪ ያስፈልገንም፣ መካሪ ያስፈልገንም። የአማራ ክልል ህዝብ ባለፉት 10 ወራት የደረሰበትን ስቃይ እናውቃለን። እነሱም ያውቃሉ፣ እኛም እናውቃለን። ስለዚህ ከህዝባችን ከስቃይ እናላቅ። ይህን ለማድረግ ደግሞ እኛም ዝግጁ ነን። ለወንድሞቻችንም ጫካ ላሉ ወንድሞቻችን ደግመን ጥሪ ማስተላለፍ እንፈልጋለን። በማህበረሰብ እድገት ውስጥ ሁሌም ጥያቄ ይኖራል ያሉት ርዕሰ መስተዳደር አረጋ ከበደም የታጠቁ ኃይሎችም ሆኑ መንግስት ችግሮችን በነፍጥ ለመፍታት ከመሞከር በመውጣት ለሰላማዊ ንግግር መዘጋጀት ያስፈልጋል ብለዋል። ግብ ሳንሆን መፍትሄውም ይሄ ብቻ ስለመሆኑን በማመን እኛም መዘጋጀት አለባቸው፣ ሌሎችም መዘጋጀት አለባቸው። በዚህ ጉዳይ የአማራ ክልል ሰላም መሆን አለበት፣ ህዝቡ ተረጋግቶ መኖር አለበት፣ የክልሉ አንድነት መናጋት የለበትም የሚል ወገን ይህን አስቦ የጉዳዩ በሰላማዊና በድርድር እንዲፈታ መደረግ መቻል አለበት የሚለውን ለማንሳት ነው። ጥያቄ እንደሆነ መቼም አያበቃም። የህዝብ ጥያቄ መቼ ነው የሚያበቃ? ትናንትናም ነበረ፣ ዛሬም አለ፣ ወደፊትም ይኖራል። ጥያቄ በመጣ ቁጥር ነፍጥ አንስተን አይሆን። የሌሎች ሀገራትም ልምምድ ይህን አያሳይም። ችግሮችን ሁልጊዜ በነፍጥ አይደለም መፍታት የጀመሩት የሚፈልጉት፣ በውይይት ነው እየፈቱ የሚሄዱት። ስለዚህ በማህበረሰብ እድገት ውስጥ ጥያቄ አያቆምም። በማህበረሰብ እድገት ውስጥ ጥያቄ ባለው ቁጥር ውይይት እና ተግባራዊ እንቅስቃሴ በማድረግ ነው የሚፈታ እንጂ በጦርነት የማንም ሀገር ችግር አይፈታም። ይህን በማሰብ እኛም ለሰላማዊ ውይይቱና ድርድሩ ዝግጁ መሆናችንን ለመግለጽ ነው። የሰላም ካውንስሉ ያቀረበውን የሰላም ጥሪ ሁሉም አካላት ተቀብለው እንዲተገብሩት በደቡብ ወሎ ዞን የደሴ ዙሪያ ወረዳ አርሶ አደሮች ጠየቁ። በክልሉ ሰላምን ለማጽናት የካውንስሉ የሰላም ጥሪ ወቅታዊና አስፈላጊ መሆኑን ነው አርሶ አደሮቹ የገለጹት። የአርሶ አደሮቹን ሀሳብ ያሰባሰበው ደምስ አረጋ ነው፣ እንደሚከተለው ይቀርባል። በጦርነት ሀገር ይወድማል፣ ብዙ ኢኮኖሚ ይወርባል፣ ብዙ ወንድሞቻችንን አጥተናል፣ ብዙ ልጆቻችንን አጥተናል። ሰላም በጣም እንፈልጋለን። በጣም ታሁን በላይ ጦርነትም እንዲበቃ እንፈልጋለን። ይበቃናል። ሀገራችንን ብናሳድግ ነው የሚሻለን። ስለዚህ በልማት ብናሳድጋት ነው የሚሻለን። በአሁኑ ሰዓት በጣም ውርቀት ላይ ወርቀናል። የገበያ ንረት ራሱ በጣም ሰማይ ጻራ ነክቶብናል። ይሄ ሁሉ ምንድነው? ሰላም ባለመኖሩ ነው። ስለዚህ ሰላምን እንፈልገዋለን። አገራችን አሁንም ሰላም ነው እኛ የምንፈልገው። ገበሬም አርሶ እንዲበላ፣ ነጋዴም ነግዶ እንዲበላ፣ ተማሪም ተምሮ እንዲውል፣ ልጆቻችን ወጥተው እንዲገቡ ሰላም እንፈልጋለን። በየትም ይሁን በየትም አገራችን መላው ኢትዮጵያ ወይም ብሔር ብሔረሰብ ሁሉም በነጻነት እንዲኖር በነጻነት እንዲሆን ወደፊት ምኞት አለን፣ አሁንም እንመኛለን። የቀረበውን የሰላም ጥሪ ሁሉም ሴቱም ወንዱም ልጁም አዋቂውም ወጣቱም ተቀብሎ ወደ ሰላም መግባት አለበት። የሰላም ጥሪው በጣም ጠቃሚ ያለው ለማንኛውም፣ ለድሃውም፣ ለሀብታሙም፣ ለትንሹም፣ ለትልቁም ሰላም ለህብረተሰቡ ጠቃሚ ነው። ሰላም ከሌለ ሁሉም የለም። ስለዚህ እኛ አርሶ አደሩን ማምረት የሚችለው በሰላም ነው። ነፍሰ ጡሩ አርግዞ መውለድ የሚችለው በሰላም ነው። ሃይማኖትም የሚመራው ሰላም ሲኖር ነው አይደለ? ሃይማኖት የሚኖር እምነት የሚኖረን ሰላም ተለለ እምነት ምንም አይኖርም ማለት ነው። ስለዚህ ሰላም ጥሪው ጥሩ ነው። ከተሳካ ውጤታማ ከሆነልን እንፈልገዋለን። አርሶ አደሩም የሚፈልገው ሰላም ነው። ጠብ ድርቅ ነው፣ የሚገኝ ነገር የለም። ከጠርግ የሰላም ጥሪውን ተቀብሎ ሁሉም ወደ ሰላሙ መግባት አለበት። ሰላማችንን በጣም እንፈልጋለን። ሰላም ሲሆን ነው ልጆቻችን ወጥተው የሚገቡት፣ እኛ ወጥተን የምንገባው በሰላም ነው። ሰላማችን አሁንም እንዲሰንፍ በጣም ነው ፍላጎታችን ማለት ነው። መኖር ያለ ገበሬውን በእርሻው ሁሉም በየስራ መስኩ የሚሰማራው ሰላም ሲሆን ነው። ሰላም ሳልሆነ ኑሮም የለ፣ ሰላምም የለ፣ ስራም የለ፣ መብልም የለም።
ፍቅር ብላጊ ነው ይባላል በመሰረቱ ማለት ነው። እና ሁሉም አሁን የወጡ አካሎች ካሉም ወደ ሰላም ድርድሩ ገብተው እርቀ ሰላም ተፈጽሞ መንግስት ጋር አንድ ሆነን ችግራችንን ለመንግስት መንግስት የኛን ችግር እኛም የሱን ችግር እየፈታን ተመካክረን ያው ብንኖር ይሻላል የሚል ሀሳብ አለ። ብዙ ልጆቻችንንም በአካባቢ ያሉ ወጣቶቻችንም ወደ ሰላም ሁሉም ሰው እንዲቀርብ ያው ጥሪ ለማስተላለፍ እንወዳለን። ሁላችንም ብዙ ወንድሞቻችን ብዙ ንብረታችን ወርሟል። ምንም እዚች ቀበሌ ላይ እኛ ሰላም ብንሆንም በሌላ አካባቢ የምንሰማው አስከፊ ስለሆነ ሰላም ለማንኛቸውም ጠቃሚ ስለሆነ ሰላሙን ነው የምንፈልገው ነው እንጂ ጦርነት ለማን ጥሩ ነው ተብሎና ለማንም እንደማይሆን እንኳ የታወቀ ነው። ማንኛቸውም ሰው በአሁኑ ወቅትና በአሁኑ ዘበን ወደ ስራው ገብቶ ማንኛቸውም ነገር የገዛ ስራውና የገዛ ጥሙን ቢያካብት እናንተም ቢል ለውጥ እንዳለ ነው የሚያመለክተው እንጂ ነገር ንርቱና ሌላ ስራ ሰርቶ ለውጥ እንደሌለ አልፎ ብናለም አሳልፈናል። እና ሰላሙ ጥሩ ነው፣ ወደ ምርታችን ብንታገል ይሻላል ነው። ታሪካዊው የደሴ ሙዚየም የእድሳት ስራ በፍጥነትና ጥራት እየተከናወነ መሆኑን የአማራ ክልል ባህልና ቱሪዝም ቢሮ ምክትል ኃላፊ ዶክተር አየለ አናውጤ ገለጹ። በደሴ ከተማ ከሚገኙ የቱሪዝም መዳረሻዎች መካከል በሰሜኑ ጦርነት ጉዳት የደረሰበት የደሴ ሙዚየም እድሳት እየተደረገለት ይገኛል። መሐመድ በቀለ። በሰሜኑ ጦርነት ከፍተኛ ውድመት ከደረሰባቸው ተቋማት መካከል የደሴ ሙዚየም አንዱ ነው። የሙዚየሙን እድሳት በስድስት ወር ለማጠናቀቅ እቅድ ተይዞ እየተሰራ መሆኑን የደሴ ከተማ አስተዳደር ባህልና ቱሪዝም መምሪያ ኃላፊ ትዕግስት አበበ ገልጸዋል። በተጀመረ በአንድ ወር ውስጥ የተሰሩ ስራዎች ከተያዘለት ስራ በዛ ፐርሰንት ደረጃ ደርሷል የሚለውን እየጎበኘን ያለ ነው። ስለዚህ ከተያዘለት በላይ ስራው 37% ላይ ደርሷል። አሁን ላይ የተጀመረው የደሴ ሙዚየም የመልሶ ግንባታ ስራ ሙሉ ለሙሉ ሙዚየሙን ወደ ስራ የሚያስገባ አይደለም። ሙዚየሙ ላይ ውስጥ ላይ የሚቀሩ ቅርስ የማሰባሰብ የማስመለስ ስራዎች ይኖራሉ። ከዚያ ውጭ ጎብኚዎች ቢመጡ ሊያርፉ የሚችሉበት ሙዚየሙ ላይ መሰራት ያለባቸው የቱሪዝም መዳረሻ ልማቶች ሊሰሩ የሚገባቸው ስራዎች አሉ። እነዛን ስራ ለመስራት ተጨማሪ አዳዲስ ፕሮጀክቶችን የመቅረጽ እንግዲህ በግል ሊሰሩ የሚችሉ ባለሀብቶችን፣ መንግስትና መንግስት ያልሆኑ ድርጅቶችን በስራው ላይ እንዲሳተፉ እነዛን የቅድመ ዝግጅት ስራዎች እየሰራን ያለ ነው። ጎን ለጎን እድሳቱ ታሪካዊ ይዘቱን ጠብቆ እየተሰራ መሆኑን ያነሱት የደሴ ሙዚየም እድሳት ተቆጣጣሪ አርክቴክት ኑር ሁሴን ይመር ከተያዘለት ቀነ ገደብ አስቀድሞ ለማጠናቀቅ እየተሰራ ነው ብለዋል። ከታሪክም እንደዚሁም ከምህንድስናም እይታ በደንብ ታይቶ ነው እና ታሪኩን በጠበቀ መልኩ ዲዛይኑም የተሰራው። ወደ ትግበራውም ስንገባ ደግሞ እንደዚሁ ከተቋራጩም ጋር በመሆን በየጊዜው በየሳምንቱ ግምገማ እናደርጋለን፣ ክትትላለን። ከጊዜ አኳያ እንግዲህ የ180 ቀን ወይም የስድስት ወር ውለታ ነው ያለው። ነገር ግን አሁን በያዝነው ሁኔታ በየቀኑ 1.2% አካባቢ ነው የትግበራ ግምገማችንን ስናየው አንድ ወር አካባቢ ሆኖናል። ወደ 37% አፈጻጸም ላይ ነው ያለ ነው። በዚህ አያያዝ ከሄድን ስድስት ወሩን መጠበቅ አይጠበቅብንም፣ በሶስት ወር ማጠናቀቅ የምንችልበት ሁኔታ ነው ያለው። ከደሴ ሙዚየም በተጨማሪ ሁለቱም ቤተ መንግስቶች በትይዩ ለማልማት እየተሰራ መሆኑን ኃላፊዋ ወይዘሮ ትዕግስት አበበ ገልጸዋል። አይጠየፍና ደ መርሆ ግቢን በትይዩ እንግዲህ ወደ ክልል ጥያቄ አቅርበናል። አይጠየፍን ዙሪያው ላይ ያሉትን የመዳረሻ ልማት ሊያሟላቸው የሚገቡ ግሪኔ ማድረግ ለተገልጋዮች ወይም ለጎብኚዎች ምቹ ሁኔታ በመፍጠር እንግዲህ ፕሮጀክት ልከናል። የመርሆ ግቢን ጠቅላላ ዲዛይን ለማሰራት እንግዲህ የጨረታ ሂደት ላይ ነው ያለ ነው። ጨረታው አሸናፊው ተለይቶ የውል ስምምነት ለመውሰድ ሰሞኑን በዝግጅት ላይ ነው ያለ ነው። ደሴን ልክ እንደነ ባህር ዳር እንደነ ጎንደር ትልቅ የቱሪስት መዳረሻ በማድረግ ለኮሪደሩ ትልልቅ የአገራዊን የአገር ውስጥና የውጭ ቱሪስቶች በመምጣት እንግዲህ እንደ አገር አንድ የኢኮኖሚ ምንጭ አቅም ለመሆን ነው እንግዲህ እንደ ክልል እየተነጋገርን እንደ ከተማም ይሄው ሀሳብ ተይዞ እየተሰራ ያለው። የአማራ ክልል ባህልና ቱሪዝም ቢሮ ምክትል ቢሮ ኃላፊ ዶክተር አየላ ናውጤ ከተለያዩ አካላት በተገኘ የገንዘብ ድጋፍ እድሳቱ የተሰራ ቢሆንም ሙሉ የቱሪስት መዳረሻ እንዲሆን መሰራት እንደሚኖርበት አመላክተዋል። አሁን ለጊዜው ያገኘነው ድጋፍ ይሄኛው ሙዚየሙን የማደስ ቢሆንም ነገር ግን የተሰራው ሙሉ ነው። በአጠቃላይ ይሄ ቦታ ራሱ የቻለ አምፊ ቲያትር ያለው የህፃናት መጫወቻ፣ የልጆች መጫወቻ፣ ማንበቢያ፣ ካፍቴሪያዎች፣ ኦፕን መዝናኛዎች ያሉት ነው። ለደሴ ህዝብ እና ለአካባቢው ህዝብ ከፍተኛ የመዝናኛ ቦታ እንዲሆን እንዲሁም ደግሞ ለሀገር ውስጥም ለውጭም ቱሪስት መዳረሻ እንዲሆን አድርገን ነው እንዲሰራ የምንፈልገው። ለገበታ ለትውልድ የሚለማው የሎጎ ሀይቅን ተከትሎ በአካባቢው የሚገኙ ታሪካዊ ቦታዎችን የቱሪስት መዳረሻ ለማድረግ ደሴ ከተማ ላይ ያሉ ሀብቶችን በአግባቡ ማልማት እንደሚያስፈልግ ምክትል ቢሮ ኃላፊው ተናግረዋል። ሎጎ ሀይቅ
ያለው የሚገነባው የቱሪስት መዳረሻ ቦታ ብቻውን ለቱሪስት 2-3 ቀን ለማቆየት በቂ አይሆንም። ስለዚህ በአካባቢው ሌሎች የቱሪስት መዳረሻ ቦታዎች መልማት አለባቸው። ደሴ ደግሞ አዲስ የቱሪስት መዳረሻ ማልማት አይጠይቅህም። ኦልሬዲ ቅድም እንዳልኩት በርካቶች አሉ። አሁን ለጊዜው 1-3ቱን ማልማት አለብን ብለናል። አንዱ ይሄ ነው። ይሄ ተጀምሮ በዚህ 3 ወር ሲጠናቀቃል። ቀጥሎ ደግሞ ህዝቡንና መንግስትን አቅም በማስተባበር ጎን ለጎን የመርሆ ግቢ አለ። ሙሉውን በማልማት ታሪኩን በጠበቀ መልኩ የቱሪስት መዳረሻ እንዲሆን ጨረታ አውጥተናል። ዲዛይኑን ለማሰራት ኮንትራክተር ተለይቶ ታውቋል። በአጭር ጊዜ ውስጥ ዲዛይኑ ይሰራል። አይጠየፍንም። በተመሳሳይ እነዚህን 3 መዳረሻዎች እንዲሁም ጦሳ ተራራ በራሱ በጣም የተመቸ ቦታ ነው እና ይህንን በማድረግ ሎጎ ሀይቅ ሊዝናና የሚመጣ ቱሪስት ደሴ ከተማ ገብቶ 2-3 ቀን የሚጎበኝ 4-5 ቀን የሚያቆይ የቱሪስት መዳረሻ ቦታ ማድረግ ይቻላል። ከአሚኮ ደሴ ስቱዲዮ ወደ እናንተ ያደረስናቸው ዜናዎች በዚሁ ተጠናቀዋል። እኛ ጋር ስለነበራችሁ ምስጋናችን በያላችሁበት ድረስ። ህይወት አስማማው ነበርኩኝ። መልካም ጊዜ።